ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ፊውል እናያለን ወይም ነዳጅ። Fuel is any substance that is capable of burning to produce heat, energy and light. ነዳጅ ተቀጣጥለው የሙቀት ኃይልና ብርሃን መስጠት የምችሉ ነገሮች በአንድ ላይ fuels ይባላሉ። ለምሳሌ ከሰል፣ እንጨት፣ ድንጋይ ከሰል እነዚህ በአጠቃላይ fuel ይባላሉ። charcoal ወይም ከሰል wood እንጨት እነዚህ ተቀጣጥለው ኃይል ይሰጣሉ ወይም የሙቀት ኃይል ይሰጣሉ ማለት ለምሳሌ እንጨት ምግብ ለማብሰል እንጠቀማለን ቡና ለማፍላት እንጠቀማለን ከሰልንም እንደዚሁ ሻይ ለማፍላት የተለያዩ ነገሮችን ለማድረግ አቀጣጥለን እንጠቀማለን ስለዚህ እነዚህ የኃይል ምንጭ ናቸው ማለት ነው ስለዚህ እነዚህ charcoal wood እና ሌሎቹ mineral coal የሚባሉት በአጠቃላይ ጋዝም ቢሆን እንደ ኃይል ምንጭ ሆኖ ያገለግላል ስለዚህ እነዚህ ፊውል ይባላሉ ፊውልስ ወጥ በፊውልስ የሚመደቡት ለምሳሌ ቦትልድ ጋዝ እነ ቡቴን ቡታ ጋዝ ሌላ ድንጋይ ከሰል እነዚህ የኢነርጂ ምንጭ ስለሆኑ ፊውል ይባላሉ ማለት ወይም ፊውል እነዚህን charcoalን ቦትልድ ጋዝ ለምሳሌ እነ ቡታ ጋዝን mineral coal ሌላ ፔትሮሊየም መኪናን ለማንቀሳቀስ የመኪና ነዳጆች እነዚህ በአጠቃላይ የኤነርጂ ሶርስ የኃይል ምንጭ ስለሆኑ ፊውል ሲር ይመደባሉ። coal, natural gas and crude oils are major source of energy. ድንጋይ ከሰል የተፈጥሮ ጋዝና ድፍድፍ ነዳጅ ዋናው የኃይል ምንጮች ናቸው። ለምሳሌ ከሰል ድንጋይ አሁን አይተናል natural gas bottled gas ብለን ያየነው እነ butane petroleum crude oil ድፍድፍ ነዳጅ እና ፔትሮሊየም እና ሌሎቹ ዋና የኃይል ምንጭ ናቸው they are the major source of energy እነዚህ ዋና የፊውል ሶርስ ናቸው ወይም ዋና የኃይል ምንጮች ናቸው እነዚህ በአንድ ላይ coal ወይም ድንጋይ ከሰል የተፈጥሮ ጋዝ እና ድፍድፍ ነዳጅ በአንድ ላይ fossil fuel ይባላሉ በጋራ ቅሪታ ካል ነዳጅ ይባላሉ fossil fuel የተባሉበት ምክንያት እነዚህ coal, natural gas, crude oil የእንስሳትና እጽዋት ቅሪት አካል ለዘመናት ለብዙ ሚሊዮን ዓመታት አንድ ላይ ተከማችቶ አየር ሳያገኘው ተከማችቶ ለረጅም ጊዜ ሲቆይ ወደ coal እና natural gas, crude oil ስለሚቀየር ነው ወይም ስለሚለወጥ ነው በአንድ ላይ fossil fuel የሚባሉ coal is a rock like solid formed by slow decomposition of plant remains for several millions of years in the absence of air. ይሄ coal ወይም የድንጋይ ከሰል የምንለው የጽዋት ቅሪታ ካል ለብዙ ሚሊዮን ዓመታት በዝግታ ያለ አየር ፈርሰው ሲከማቹ ቋጥኝ የሚመስል ነገር ይፈጥራሉ። ይሄ ቋጥኝ የሚመስለው ነገር coal እንላለን ማለት ነው coal ይባላል። ለዘመናት ለረጅም ዓመታት ወይም ለሚሊዮን ዓመታት የጽዋት ቅሪታ ካላት በስብሰው የአየርን ሳያገኙ ያለ አየር በቀስታ በስብሰው ወይም ፈርሰው አንድ ቦታ ተከማችተው ቋጥኝ የሚመስል ነገር ሲሰሩ ይሄንን coal እንላለን። Crude oil and natural gas are formed by the decay of huge deposits of plant and animal remains in the area for about some hundred millions of years in the absence of air. ክሩድ ኦይል ድፍድፍ ነዳጅና የተፈጥሮ ጋዝ የሚፈጠሩት የጽዋትና የእንስሳት ቅሪት አካላት ፈርሰው ያለ አየር ለተወሰነው ሚሊዮን ዓመታት ሲከማቹ እነዚህ ይፈጠራሉ ክሩድ ኦይል እና ናቹራል ጋዞች ይፈጠራሉ ማለት ነው ኮል እጽዋት ብቻ የጽዋት ቅሪት አካል ለብዙ ሚሊዮን ዓመታት ተከማችቶ ይህንን ኮል ይፈጥራል ወይም የድንጋይ ከሰልን ክሩድ ኦይል ድፍድፍ ነዳጅና ናቹራል ጋስ ወይም የተፈጥሮ ጋስን ሁለቱም የእጽዋትና የእንስሳት ቅሪት አካላት ፈርሰው ያለ አየር ለተወሰኑ ሚሊዮን ዓመታት ሲከማቹ ይፈጠራሉ ማለት እነዚህ ክሩድ ኦይል ናቹራል ጋስ እና ኮል ዋናው የኢነርጂ ወይም የኃይል ምንጭ ናቸው ማለት ነው ቀጥለን በምናየው ትምህርታችን ወይም ቪዲዮአችን ኮል በውስጡ ምን ምን እንዳለው ክሩድ ኦይል እና ናቹራል ጋስ በውስጡ ምን ምን እንዳለው ኮምፖዚሽናቸውን ወይም ይዘታቸውን እናያለን።